እሳት አለ ትልቅ እሳት አለ ከዚህ በኋላ በኔውስ የማመሻመች ጸጋ አለኝ የማይወላግጽ ጸጋ አለኝ የማመሻመች ጸጋ አለ በኔውስ ኃይል አለ ኃይል አለ እግዚአብሔር እንዲለኛል ልጄ ከዚህ በኋላ አንተን አስባለሁ አሜን ከዚህ በኋላ አንተ የመውጣት ጊዜ ሆኖልሃል አሜን የምትጨነቀው ጥያቄ አንድ አያለሁ በጣም የምትወደው ጓደኛ ሊሞት ጫፍ ላይ ቆመ ሰው አያለሁ አሁን ለከም ትግል ጫፍ ላይ ሰው አያለሁ ጫፍ ላይ ሰው አያለሁ አንድ እሱ ሁለተኛ ቤት ውስጥ ገባው በጣም አንተ የምትወደው አንድ ወንድ ልጅ አያለሁ እሱ ምንድነው በአይምሮ እንዲባረክ ትፈልጋለህ ሁለተኛ ተቀብጦ እንዲነሳ ትፈልጋለህ ግን በአንተ ቤት ውስጥ ገብቼ ሳየው ምንም የተሳካለ ነገር እያየሁ አይደለም ብዙ ነገር ጥላት አባላሽ ነው ያለው አንተ ማለት በጣም ሰራለህ በጣም ደክማለህ ግን ያልተባረክስ ሆነ ኡናንተ ነው ያልተባረክስ ሆነ ኡናንተ ነው አንተ ህይወት ላይ በጣም ትልቅ መሆን ሲችል አንተ አሁን በአንድ ቦታ ላይ ተገድባል ኡናንተ ነው እግዚአብሔር መንገድን ከዛሬ ቀን ጀምሮ ልጅ ከብቻለሁ አሜን እንደ ሌላ ሰው አደርጋለሁ አሜን ለብዙዎች አባት አደርጋለሁ አሜን ያውላችሁ ለተቀበሉትም ላልተቀበሉትም መንገድ ዳር ለወደቁትም ለሁሉ አንተ አባት ነህ ኡናንተ ነው አሁን ግን ከዚህ በፊት ብዙ ንብረት ነበር ከእጂ በድንገት እየወጣ ለያልክ ጫፍ ደርሷል ኡናንተ ነው እግዚአብሔር እንዲብሎኛል አሁን በመርኮ ወደ አንተ ይመጣለው አሜን ዘመንን ይባርካለው አሜን ኑሮህን ይባርካለው አሜን ለንተና ለባልቤት የድል አመት ሆኖላችኋል አሜን ያልቀና ሰው ብድቅ አመትና የድል አመት ነው ብለሲ የድል አመት ነው ሃሌሉያ ስለዚህ ከዚህ ቀን ጀምሮ ይኸውልህ አባ ትልቅ ብርሃን ካንተ ወደሱ ሲመጣ ያለው ለምን እንደሆነ አላቅም ቀለበት ያለው በእጃቹ ላይ ለንተና ለሱ ልዩ ክዳን የጌታ መልአክ ሲያስቀምጣለው ይሄን ደሞ አንተ በራይ አይታል ማታ አይቻል ተውተው ማታ ያየው ማይሄደልም ማታ ያየው እሱ 9 ሰዓት ከ25 ደቂቃ ላይ ወዳንተ ይመጣል ሲመጣ ከዚህ ወርታች እንደ ሙስሊም ሙሉ ነጭ ለብሶ ወዳንተ ይመጣል አንገቱ አፖስትል ነው ሙሉ ግን እሱ ሲሄድ እሳት እሱ ሲሄድ ብርሃን ይበራል አንተን በተኛበት ቦታ አንገት ይዞ ያነሳል ካነሳ በኋላ ወደዚህ መድረክ አወጣ ድጋማ እሱ ያለበሰው አይነት ባንተ ላይ አለበሰ አንተ ያየው ማታ ይሄ ነው በዚህ ቦታ ጎትቼ አውጥቼ አላየም አይቻለሁ ጂስ አይቻለሁ ቆይ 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 እስቲ አሜን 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 አትሉ አሜን ለምሳሌ አንዳንድ የጌታ መንፈስ ይናገር ስሙ ዘለቀ ካለ ዘለቀ ነው አንዳንድ ትንብስ እናመጣ እንደ ቀስት እንደዚህ እና ያለ ቀስቱ ማለት ነው ሁለቱ ቆሞ ነው ያለው አንዳይ ማለት ነው አሁን አንተ የምትተራው በደንብ አላየም እንጂ አንተ የምታው ቀስት የሱ ቀስት ነው አንተ ያየ ያለው አሁን እንዴ ሊሆን ነው አሁን እሱ የምለው ያማታ ያየው ጉዳይ ያንተ ሳይሆን ያንተ ነው እሱ የተናገረ ያለው እነት ነው እኔም ቀልበ ሲደረግ አወሰድ ከባዎች አለው እና ሁለታችሁ ጉት ወስደ ክብር ለጌታ ክብር ለጌታ ይሁን ሃሌሉያ አካካት እኔ የማየው እኩል እንድታይ ነገሮች ሰዓት ስትንብት እንድትናገር አሜን በአንድ ሳይሆን በሰው ጣቃ እንድትገለጥ አሜን ብርቱ ቻይ ጠንካራ ሰው እንድትሆን አሜን እኔ አልቀናም የሰራዊት ጌታ እግዚአብሔር ሆይ ከቀባይም በላይ ይሄ ሰው ይገለጥ አሜን ማራታ እልልታ ይሁንለት ለዚህ ለኢየሱስ አቤት አቤት እዚህ አላስ ቆሙ አንደስቲ እዚህ መዛ ያላችሁ ሰዎች ግዜ ደርሶላችኋል ኢየሱስ ጌታ ነው ይወዳችኋል የማያ ጉዳይ እንድመቻኝ ነው እና ተስፉና በዛ ከነሱ ጀምሮ ከአንኛ ወንበር ጀምሮ ከነሱ በነሱ ወንበር ላይ ማለት ነው እና ተራመደና በዚህ በኩል በወንበር በወንበር ላይ እልል ታውልለት አለ ጌታ እሺ የተከበሩ ሰዎች አሜን ለማንም ቦታ ሰጥቶ የማያውቁ ሰዎች አሜን ተነስተ አንተን የምሰሙበት ጊዜ ደርሷል አሜን ወይኔ በእድሜ አንቱ የሚባለው አሜን በእውቀት ያደገው አሜን በጸጋ ያደገው አሜን በጣም ብዙ የቆየው አሜን አባቶች አሜን ሽማግሌዎች አሜን የተከበሩ ሰዎች አሜን እየተነሱ አሜን ላንተ ቦታ እሰጣለሁ ማራታ ካቶራ እኔ ካንተ ጋር ይሆናለሁ አሜን ኃይልን አድሳለሁ ጸጋ ባንተ ያመጣለሁ አሜን ታሪክም ተቀየረ ደስታ ሙሉ ሆነ ክብር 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 በመንፈሱ ሲሆን
እኔ በርሲ በትላንትና ማንነት በትላንትና ማንነት በትላንትና ጸጋ በትላንትና ጸጋ እህ አንተ የለበሰው ኮትን አውጣና እሺ ማታ ሰይ ጽጌ ታለንታ ይሁንለት ጨምጨባ እልልታ በስቻ ለምናይ ስማቸው ሲወሳ በየአደባባይ በየአደባባይ የገደለ ብቻ ለምን ይሞገሳል እንዴት ይሞገሳል በሞቱ አሸነፈው ኢየሱስ ይበልጣል ጭዋጭልታለሁ ብቻ አቤት አንበሳ በሞታ ከዚህ በላይ ልልታ አንበሳ ከሞታን ክብር አለ ገና አሆ ቅባት አለ ገና አሆ ሹመት አለ ገና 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 ክብር አለ ገና አሆ ቅባት አለ ገና አሆ ሹመት አለ ገና እልልታ ብቻ ይሁንለት ሻሻት ታሰበኝ መልኮል ትናገኝ ከየት እንዳወጣኝ ማቀው ነው ነኝ ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ ኤልታይላንሳ ይለይልኝ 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 የኢየሱስ ነኝ ኤልታይውንለት አምበሳ ከሞተ አምበሳ ኤልታለስ ጌታይውንለት አቤት የሞት መልአክ ከቤት እንዳይገባ ከቤት እንዳይገባ ደሞ መልእክት ሆኖልኝ ተገባል ሆኖልኝ ተገባል ይዞረኛል እንጂ ጠላት አያገኘኝ በሽታ አያገኘኝ ጌታ ይባረክ በዘመነ ነብይ ጉርበያ ቃል ማንንም ያልተረዳን ነጥነ ሳልዋሽሮ ለመጀመሪያ ጊዜ ማይክ ያዝኩት ለመጀመሪያ ጊዜ አግሎት ጀመርኩት ባባዜ ነው አባ እወዳለሁ እኔ ማለት እወዳለሁ ማለት ምንኛ ቸርች ያስፈራል በእውነት ብዙ አይቻለሁ ከኔ ጋር ተቀባብለው በመድረክ ላይ ያገለገሉት በእኛ ቸርች ላይ ፓስተር ሆኑ ሰዎች እኔ እንደው አንዳንድ ጊዜ አባ አንዳንድ አስባለሁ በምን ኮንፊደንስ እንደሆነ ሰውን ለከበሱስ ያለው ኢየሱስ ልብ ነው ያለው ብዙዎች እኔ ጫማ ሆናለሁ ብዙዎች ምንጣፍ ሆናለሁ ብዙዎች ላንተ እንዲ ሆናለሁ ያሉ ሰዎች ትላንት ቸርቻችን ስማችን ያጠፉ ነበር አሁን ወጣለው ቢን ነው ለማንተ ለማሮት እንኳን ሸሚዘኛል ከዚህ በፊት ብዙ ያሉ ሰዎች እንኳን ሄዷል ብዙ ሰዎች አንቋሽዋሉ እኔ ግን ያው በህያው ጌታ ፊት አንተን እወጣለው አንተ ኑርልኝ እግዚአብሔር አንተን በዘመኔ አንደኛ ያድርግ እወጣለው አንተን አባ አንተ ጋር ስደርስ እውነት ነው እውነት እዚህ ጋር ቆመ ሳገለግል በጣም እድለኛ ነኝ እወጣለው ዘመኔ ሁሉ ለበረከት ይሁን እኔ ምንም ከዚህ በላይ ማወራው ነገር የለም በቃ እግዚአብሔር ያስበለጠ ሰው መብለጥ ነው ምንም አማራጭ የለም ኢየሱስ ጌታ ነው እኔ ላንተ በጣም ይኖራለሁ ያው በዚህ ህዝብ ያውላችሁ አሁንም እንደፈለከ አርገ ነው ታዛለው አባ አንተ በዘመኔ ያው ጌታ ምስክር በዛው አንድ ምስክር ታወራለህ እኔ እናተን ማስበው በሱ ነው እኔ የወለድሽኝ እናተ ማስበው በሱ ነው እናተ እኔ በተወለድኩ በአራተኛው ቀን ነው የሞተችው እኔ ያደኩት በሰበ በጣም ሀብታም ቤት አረካ ካላችሁ የከተማው ካንተባ የኔ አባት ነው ግን በመከራ ነው ያደኩት ግን እናተን ሁሌ ሳስበው እሱ ነው ማስበው ለምንድን ነው የእናትነት የአባትነት ልብ ስላለው ህያው በሰበና ጠይቄ አላቅም እሱ ጋር ከጀመርኩ በኋላ ቤት እጃላቅም እራብ የለም በዘመኔ ልብስ አጥቼ አላቅም ይበላ ነገር ማውራው በትላልቅ ሰዎች ቤት ነጮችን አገልግያለሁ ትግሮችን አገልግያለሁ አባ ይሄ ከእግዚአብሔር በታች ባንተ የተነሳ ነው እግዚአብሔር ባንተ ውስጥ ያስቀመጠው መጎ ተነሳ ነው አሁንም እግዚአብሔር አንተን ይጠቀማል እኔ ይደርሳለሁ በያስብ ያላውቅ ከቶ በነጉልበት የሚት ሃሌሉያ እናንተ ይቁምልኝ ኳላ ቁም አንተ ምድ አሜን እና ተከተለኝ ተከተለኝ ማያ ታካታራ ኢየሱስ
ዝቆመ አንተ ጀመረ ሱቆ ወደቀ እስቲ ዛሬ ቀኔ ነው ባል ዛሬ ቀኔ ነው ዛሬ ዛሬ በልዩነት በልዩነት የሚቀባበት የሚቀባበት ቀኔ ነው ባለው ቀኔ ነው ኢየሱስ ያድናል አሜን እንዴ ያልክ ስጸልያ ያለው እግዚአብሔር ሆይ በሲና ተራራ ላይ ሙሴን ያንተን ክብር አሳይታል እኔም ደግሞ ያንተን ክብር እዚህ አጥቢያ ላይ በዚህ ቤተክርስቲያን ማየት ፈልጋለሁ ብለ የሙጥኝ ብለ ነው የመጣው እግዚአብሔር እንደዚህ ይለኛል ልጄን ቀብቼው ክብሬን አሳያለሁ አለ አሜን አራካ ሳፋራ ለባቴለ በኛ እውና የእግዚአብሔር መንፈስ ምንድነው የሚያሳየኝ ወደኋላ ወዳንተ ላይፍ ሄርኩት ወዳንተ ላይፍ ሄርኩና ከዚህ ተነሳውና 40 ምንጭ ገባውና ኮንሶ ገባው ኮንሶ ገብቼ ስመለከት አንድ ወደ ወይኒ እስር ቤት ገባለሁ ገብቻለሁ ቆቆይ እስር ቤት ገባለሁ ጣቢያ ገባለሁ የተለያየ ፖሊስ ጣቢያዎች ላይ ገባለሁ ገብቼ ባንተ ላይ የተነሱ ክሶችን ስመለከት አንደኛ በዝርፊያ ተከሳል ሁለተኛ በመውጋት ተከሳል ሶስተኛ በስርቆት ተከሳል ከዚህ በፊት ያለው ያንተ ላይፍ ነው ከዚህ በፊት ያለው ያንተ ላይፍ ነው በእንደዚህ አይነት ክሶች መካከል ላይ አንተ ወደ ወይኒ ተወርጉረ ነበር ሰዋጭ ኢየሱስ ክርስቶስን ውጪ ላይ ይቀበሉ አንተ ግን ኢየሱስን የተቀበልከው እስር ቤት ሆነ ነው ለክሎልክ አይደለም ለክሎልክ አይደለም ማሙሽ ማሙሽ ባዶ ያታስብ ነው እግዚአብሔር እንደዚህ ነው ማለት ከዛ ከጨለማ ያወጣው ለክብሬ ነው ልጄን ክብሬን አሳያለሁ አለኝ ማን ነው ከኔ ጋር አሜን ይብለኝ አጠገብ ያለው ያዛዝግና የክብር ቀን ነው ባለው የክብር ቀን ነው እግዚአብሔር ባለው እግዚአብሔር ዛሬ ባለው ዛሬ ያከብራል ባለው ያከብራል ኢየሱስ ያድናል ዛሬ በበቀል ትቀባለ አሜን በበቀል ትቀባለ አሜን ኦ ማታ ያንን ራይ ካየክ በኋላ እንቅልፍ አጣክ yes አባይ ተናገረው ራይ ካየክ በኋላ እንቅልፍ አጣክ ራይ ከውለሽ ዘጠኝ ዘጠነኛ ወር ጀምሮ እስከ ማታ አይ ነበር እሱ ሁሌ በየቀን አያለሁ ሁሌ አያለሁ በየቀን ታያለ በየቀን ታያኛል በየቀን አያለሁ ይሄ ዛሬ ከቪዲዮ ቆሞ መልኩ ጥቁር የሆነው በስጋ ቀጮ የሆነ እንደ ህፃን ልጅ መስሎ በሚድል አንተ ያልሰራው ወንጀል የለም የለም ያላደረከው ክፉ ስራ የለም የለም ከማርያም ቤት የወጣህበት ጉዳይ ራሱ ይሁን ብቻ እንዴት እናወጡኝ አላውቅም ብቻ ወጣሃል ማለኛውም ወጥቻለሁ ማርያም ቤት አንተ ስትገባም በድንገት ገብተሃል ስትወጣም በድንገት ወጣሃል አዎ እዛ ቦታ ከብዙ ጭንቅ በኋላ እንደ ድንገት በቲቪ ስታይ በቲቪ አየኝ አይደለም ጀመጀመረ ጊዜ አየኝ ወደድከኝ አዎ አሁን ቀጥል ኢየሱስ ያድናል እስካሁን ወጣለሁ እስከ ዘላለም ወጣለሁ እ አዎ ናግባልኝ ማላ Kimir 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 Sekabeso Kabre hando Semani meto Tasipyallo Mi Yesus yadinal Ye egziaber manfes mindino miyasaye Betam yegermel ingere Eshi abba Wugya huneta saiqebam kekebatun bohala Amenetu no እሺ አንተ ጨርስሽ ኢየሱስ ያድናል አሜን አንተው በመታገለገልበት አከባቢ ላይ ነቢያቶችን የሚቃወም መንፈስ አያለው እነት ነው የመጀመሪያ አፖስትልን በጣም የሚቃወሙ ግሩፖች ነው ያለው አሉ ሀገር ሙሉ ነው ግሩፖች ነው ያለው አሉ ኢየሱስ ያድናል ከነሱ መካከለ ላይ በተለያየ እኔ ስማቸውን አልጠራም የተለያዩ ቤት አጥቢያዎች አሉ አሉ ቤተክርስቲያኖች አሉ እሱን የሚቃወሙ አሉ ከዛ በኋላ እሱ በሱ ተቀብቷል ብሎ አንተንም አይቀበሉ በጣም ይጠሉኛል አንተንም ይጠሏል አዎ እግዚአብሔር እንደዚህ አለኝ ከዛ ምድር ላይ የምትወጣበት ጊዜ ደርሷል አለኝ አሜን እግዚአብሔር ዓለማትን አዞራለሁ አለኝ አሜን እግዚአብሔር እንደዚህ አለኝ ድንበሮች ሁሉ ላንተ ይከፈታሉ በሮች ሁሉ ላንተ ይከፈታሉ አሜን እግዚአብሔር በበቀል ዓለምን አሽከረክራለሁ ይለኛል ማን ነው ለኔ የሚሆን የሚላብህ ነገራ ነገር ነገሩ ለሶስት ወር ከተማ ለቀውታል ወነት ነው ከዛ የት ገባውተ ሞየሌ ሞየሌ ገብታል አዎ ከብዙ ቆይታ ተመልሰሃል አዎ ድጋሜ እዚህ ከተማ መጣ መጣ ምታቆሶ ባይኖርም ታቦር ታለ
አስራአንድ ቀን ቆይታል አስራአንድ ቀን ገንዘብ የለም የለም ሁሉ ጨለማ ሆኗል የለም አንተ የምትለው ሰውዬ የሞያለው ዘና የማያው ሞያለው ስማ ኢየሱስ እዛ ቦታ ቀን ስራ ሰርቻ ቃሎ ብዙ ቤት ገብቼ ሰርቻ ነው እኔ ግብነን ያሳቀኝ ሞያለው ውጾ ነው ነው አዋሳ መተ ራሱ ገንዘብ ኑሮ አይደለም ምንም የለኝም ለካ ከአመታት በፊት ባዶ ይያደርክ እዚ አድራሃል እዚ ቤት መጥቻለሁ እዚ አድራሃል አድራለሁ እዚ መጣሶ አድራሃል ባዶ አዎ አንተ የእግዚአብሔር ሰው ብላ መሲ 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 የዚ ቤት አገልጋይ ነበርች አሁን አሁን የለችም የለችም ትላንት የሷን ስልክ ፈልገን ሶዶነ ሶዶ ደብታለች Hallelujah. ኢየሱስ ያድናል። ይሁዳቹ ለስሙ ያረጋቹ ነገር እግዚአብሔር አይረሳ። አሜን። እሺ አይረሳ መልሳንዴ? አይረሳ። መሲ የምትባለው በሀገር አትገናኘም በጎሳ አትገናኘም በልም አትገናኘም ግን አንተ የእግዚአብሔር ሰው ብላ ማለት ነው። ወደ ቤቷ ወዛ 7 ቀን ማለት ነው ከባለው ጋር አንተ አይዞ ጸልይ በርታ ይያለች። እሺ ጅከ ፈልሳንዴ? ማይቢ ከዚህ ጉባኤ ውስጥ የእግዚአብሔር ሰዎችን በጌታ ስም የተቀበላችሁ ካላችሁ ሰው ይረሳል። እራሱ ነብይ ሊረሳ ይችላል፣ እግዚአብሔር ግን አይረሳችሁ። እሺ አይረሳኝም በሳንደ አይረሳኝም። እራሱ መሲ መጣ ድጋሜ እዚህ ቤት ነብይ ሆና ታገለግላለች። አንተን ግን በክብር አቆማለሁ። አንተ በእድሜ ሁሉ ድሃ አትሆንም። መንገድ እኔ ቀይራለሁ። ጨለማትን አገኛም። በክብር ትቆማለህ። አሜን። ያው ለአሁኑ ኮንሶና እንጂ አንተ ከኛ ጋር ዞረ ገና ታገለግላለህ። አንተ ይዘው አትገደም። አሜን። ለዛድር ተባለ ኢየሱስ ደስ ይበላ። ይሁን ለፋን በድንገት ተራሪ የጠራህ በእረምቱ አሰን የመራህ በለመን ለመመስ ያሳደከ በአለት ንጋጋት የሰወከ ተግተ የጠበከኝ እንዳጠፋ በድሃኔ ዓለም ከብ ሃሌሉያ። እስቲ ተነስና እኔ ምለውን በል ተነስና እዚህ በል ከዛሬ ቀን ጀምሮ በኔ ላይ የፈውስ ጸጋ አክቲቭ ይሆናል። አክቲቭ ይሆናል። ሙታን ተነስተዋል። በኮንሶሚድር ሙታን ካንሰር ቀልጧል። እባዛት ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ሙታን የተነሳውን ሰውየውን እንደገና ጸጋውን ሊያስቀር ጠላት ተነስተዋል። እግዚአብሔር ግን እንደዚህ ብሏል፣ ከእንደገና ቅባቱን እንደገና አድሳለሁ አለኝ። ውስጡ ላይ ያለውን ቅባት እንደገና ሰራለሁ አለኝ። እልልታ ጭብጨባ ለኢየሱስ ደስ ይበላ። ውርደቴን በክብር ለውጦልኝ ባገርም ቀዶ የታል የታል ሞቴ በሕይወት ተሽሮልኝ ምስጋና ልባቤ ጨመረልኝ ምስጋና ጨመረልኝ ምስጋና እልልታ ጭብጨባ ጨለማዬን ጌታ እያበራ በሳት በደመና እየመራ ክፉ በሆንብኝ ቀኖች በታ ደስታና ጠገበኝ የኔ ጌታ ጨለማዬን ጌታ እያበራ በሳት በደመና እየመራ ክፉ በሆንብኝ ቀኖች በታ ደስታና ጠገበኝ የኔ ጌታ ምን ይላል ምስጋና አንተ ሞልቻለ ምን ይላል ጌታ አባቴ እሺ ጨርስ እሱ ጨርስልኝ እና በፋውስ ቀባለው ይለኛል። አሜን። አሁን ባንተ እጅ እዚህ ቦታ ታምራት ይሆናል። አሜን። ምንድነው ያልኩት? ታምራት ይሆናል። ምንድነው ያልኩት? ታምራት ይሆናል። ምንድነው ያልኩት? ታምራት ይሆናል። እቺ እሺ ነጭ የለበሽ ነይ እስቲ ይሮሽ አንቺ። አው ነይ ነይ አንቺ አንቺ ራስሽ አው ይሮሽ ነይ ነይ አሃ ክብራችን አንተ ዘርከፍ ጌታችን ሃሌሉያ
አጠገብ ያለውን ያዘጥክና እዚህ ቤት ክብር አለ በለው እዚህ ቤት ክብር አለ እዚህ ቤት መንፈስ አለ በለው እዚህ ቤት መንፈስ አለ ይኸውና ዝም ብሎ የሚያደክምሽ ነገር አለ ጀርባሽን ይዞ የሚያም ነገር አለ ጮጋራሽን ያማል አንዳንድ ጊዜ ስትራመጂ ጉልበትሽን ይይዛል ኤል በሽታ ደግሞ ለ9 አመት በሙሉ ነው ባልች ላይ የሰራው ለ9 አመት በሙሉ ነው ቶሎ ና ና ኢየሱስ ያድና ነይ ቆይና እጄን ያዝ እጄን ያዝ ከፈር ያዝ ጀርባዋ ላይ በኢየሱስ ስም ከዚህ ሰዓት ጀምሮ ልቀቅ እልልታ ድምጻ እና መሰገነሃለ እና መሰገነሃለ ተነሽ ተነሽ ቶሎ በይ ተነሽ ቼክ አድርጊ አሁን ቶሎ ብለሽ ቼክ አድርጊ ጎንበስ ቀና በይ ሩጪ ቶሎ በይ ቼክ አድርጊ ክብር ለጌታ ከዚህ በላይ ልታ አመሰግናለሁ ለጌታ ክብርን ሰጣለሁ የጠላትሽን ገላም ብዬ ላመስግነው ባክብረው ጌታዬ አመሰግናለሁ አመሰግናለሁ ሃሌሉያ እዚህ ጋር ቁሚ ቁሚ እዚህ ጋር እሺ ኢየሱስ ያድናል ቁሚ እዚህ ጋር እግዚአብሔር እንደዚህ ነው የሚለኝ በትግስት ላይ የታቀደው ቅድ ፈርሷል ይለኛል ስምሽ ማን ነው ትግስት ነሽ አይደል ባጭ ላይ የታቀደው ቅድ ፈረሳለኝ ከዛም በኋላ ከዚህ ተነሳውና ቤይሩት ገባው ከቤይሩት ተነሳውና ዱባይ ገባውና ሃናን አየው ሃና ማናት ሃና እንዴ ከዚህ በላይ ጥወት ያለው ይወሰኛል ብዬ የፈራው ነገር የቆመ ከበረ አይሆንም ማለጌታ ከሰማያት ቃል ወጣ ሰላሜ ራራለኝ ውቴ አይሆንም ማለጌታ ከሰማያት ቃል ወጣ ሰላሜ ራራለኝ ውቴ ፈርቶት የሩቅ ዘመኔ ቢነሳ ያጠላት ጉልበቴን ሊያደክም ቢቆምም ከመንከዴ ይሄዳል የኔ ነገር በቃል ቢኖር አይቆምም ሰባሪው ከፊት ወጥቶ ሰብር ያታ ማነው ማበሉን የገሰጸው ማነው ወቸቡን ጸጥ ያደረገው ማነው ከፊቴ የቀደመው ማነው ጌታዬ ነው ጌታዬ ሃሌሉያ ኢየሱስ ያድናል ሃና የት ነው ያለችው እ ተረጋቤ አይዞሽ አጠገብ ያለውን ያዛደግና ክብር ሲመጣ በለው ራስን ትረሳለ በለው ኢየሱስ ያድናል የት ነው ያለችው ዱባይ ዱባይ ናት ያለችው ኢየሱስ ያድናል አሁን እኔ ሄጄ ሳይ በተመቻቸ ሁኔታ ላይ አይደለችም በጣም ጭንቅና በጣም መከራ ውስጥ ናት ያለችው እ የመጣው መከራ ወደዚህ ኢትዮጵያ እስከማትገባ ድረስ ጌታ እንደዚህ ነው የሚለኝ ወደዚህ እንዳትመለስ ነው የጠላት ተልኮ ወደዚህ እንዳትመጣ ነው የጠላት ተልኮ እዛው ቦታ ሊገላት ያቀደው ልቅድ እግዚአብሔር አፈረሰ አሜን እግዚአብሔር አፈረስኩት አለኝ ከዛ ባለፈ አንቺ ቤት በበቀል የሚቀባ ሰው ያለው አሜን ዘላለም ማን ነው ዘላለም ሃሌሉያ ይሄ ዘላለም ነው ዘላለም ነው እግዚአብሔር እንደዚህ ነው የሚለኝ በበቀል ቀባለሁ አለኝ አሜን ይሄ ልጅ በክዳን ነው የተወለደው አሜን ብዙ ነቢያቶች ስለዚህ ልጅ ተንብዩ አላደረ ወንድምሽ ነው ወንድምሽ ነው ኢየሱስ ያድናል ማንቱሪያ ዘበዘባንቲያ ይሁንና ይሁንና በኃይል ያገለግላል በበቀል ያገለግላል አንቺ ደግሞ ውስጥሽ ላይ ከባድ የሆነ የዝማሬ ጸጋ ነው ማየው አሜን እ የዝማሬ ጸጋ ካሁን በኋላ ከዚህ ሰዓት ጀምሮ ይገለጣል በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈጽሞ አንደበትሽ በእሳት ተሞላ አሜን ውስጥሽ ላይ በኢየሱስ ስም የሚፈልቅ የዝማሬ ጸጋ ይገለጥ በኢየሱስ ስም ይገለጥ አሜን ማሚዬ እንደዚህ በይ እያዩኝ በይ እያዩ እየሟረቱ በይ እየሟረቱ እየደገሙ በይ እየደገሙ እያስደገሙ በይ እያስደገሙ በዚህ አመት በል በዚህ አመት እኔ ቤቴ ለምስጋና የምስጋና እንቆማለን እንቆማለን ለኔም ይሁን የሚል አሜን
ላመስገነው አምሮለኛል ገኔ ላዘመለ ለቀኛ ዲስከኔ ላመስገነው አምሮለኛል ገኔ ላዘ አለታቱን ጫላ ላንተ ዘመኔን ብሰ ሃሌሉያ ይሁንና እተነብያለሁ ዱባይ ላይ ላለችው ለሃና በሱ ማራሳ ካታራብኛ በአለም ዙሪያ ይሄንን ቻናል የምትከታተሉ በጌታ በኢየሱስም እተነብያለሁ ያገሬ ልጆች በአውሮፓ በአሜሪካ በቤሩት በተለያየ ሀገራት ላይ ያላችሁ በተለያየ ጫና ውስጥና በተለያየ መከራ ውስጥ ያላችሁ ከዚህ ሰዓት ጀምሮ ባላችሁበት ቦታ የእግዚአብሔር እጅ ያገኛችሁ አሜን በኢየሱስም ያገኛችሁ አሜን በኢየሱስም ያገኛችሁ አሜን ድንገት በቤታችሁ ላይ በስራችሁ ላይ የታወጀ አዋጅ ፈረሰ ይሁን ፈረሰ በአረባት አካባቢ ያላችሁ እህቶችና ወንድሞቼ ፈጽሞ ያላሰባችሁት ክብር አገኛችሁ አገኛችሁ ለኔም ይሁን የሚል አሜን ይበለኝ አሜን በኢየሱስም ሆኗል አሜን ስለዚህ በቅርብ ጊዜ ቤትሽን ምዝጋና ይሆናል አሜን በቃ ድንገተኛ የሆነ ሰርፕራይዝ የሚያደርግ ነገር አያለሁ አሜን እጅሽ ላይ ገባ ሃሌሉያ በኢየሱስም አሜን